ተመልካቾቻችን ክረፍ ተመልሰናል እየተካተላችሁ የምትገኙት ጂ.ኤም.ኤም ቴሌቪዥን ያው ምስክር ሳምታ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ መጋቢ ፊሊፖስ ሻለው ከዲላ ከተማ ድረስ ምስክርነት አለኝ ብሎ መጥቶ እየመሰከረልን ይገኛል። በተለይ ደግሞ ስለ ወንጌል የሚከፈል ዋጋ ብዙዎቻችን በወንጌል ስለሚገኝ ነገር ብዙ ተምረናል። ምን ይሄን ታገኛለህ አንተ ገኛለህ ብዙ ተምረናል። ወንጌል ደግሞ ዋጋ የሚያስከፍል ነገር ነው። እስከ ሞት ድረስ የታመንን እንድንሆን መጽሐፍ ቅዱስ ይነግረናልና ይሄንን ምስክርነት እየሰማን ይገኛልና ከሶስት ወር በኋላ እንግዲህ አሰቃቂ እስር ነው። አንደኛ ቁስል ቆስላችኋል፣ ህክምና አላገኛችሁም፣ ሰውነታችሁ እየሸተተ ነበር። ከዛ ስትፈቱ እንዴት ነው እንዴት ነበርስ? ከዛ ተፈታን። ቅድም እንደነገርኩ በዛ ኮንፈረንስ ላይ ድምጽ ተሰምቶ ነበር በያለ ጌታን እንደሚያገለግል ተስፋ አልቆረጣችሁም? ከዛ ስትወጡ አልተቆረጠም። እንደውም የበለጠ እንትን አለ። ስለዚህ ታመልኩ ነበር? በደንብ አድርገን እናመልክ ነበር። ተዘምሩ ነበር? እንዘምር ነበር። በሌላ መጽሐፍ ቅዱስ የለም። ያው መጽሐፍ ቅዱስ የለም። መጽሐፍ ቅዱስ ገልብጦ እንዲያመጡ አንዳንዴ በወረቀት ላይ ገልብጦ እንዲያመጡ እናርገና ይገባል። ያኔ እንትኑ ወረቀቱ ከእንትንም ጋር ቢሆን ይገባል። ከሆነች ተደብቆ ይገባል ነበር። ይገባል ነበር። የሚገርም ተጠብቆ ይመጣ ነበር። እዛው ጌታን እንዲቀበሉ እያደረግናቸው ሌሎች የታሰሩ በሌላ ወንጀል የታሰሩ የሉ እነሱ እንትን እያሉ እንትን ነበረ። ቅናቱ ግን ተው እንግዲህ በጣም ከባድ ነበረ። የሚያደርጉትንም ከማጣት የተነሳ ነው ከሚስፋፋ ብለው በራሳቸው ፈቃድ የፈቱን። ያኔ ሲያዩት የሚቆም ነገር አልሆነ፣ የሚቆም ነገር አይደለም፣ በራሳቸው እንትን አሉት። እና እንደዛ ነው እንግዲህ ያው ቀጠለ፣ በቃ እየቀጠለ ሄደ። ከዚያ በኋላ ማገልገል ቅድም እንደነገርኩህ እንትን አላለም፣ ድምፅ ሰማሁ አላልኩም። በዛው የቀጠለውን ነገር ውስጤን እንትን ማለት አልቻለም። መቀጠል ጀመርን ማገልገል። ከአካባቢው ወጣ ብለን ማገልገል ጀመርኩኝ። አንድ ወንድም ነበረ ከኔ ጋር። እንዲህ ባለበት ነው እንግዲህ አንድ አመት በእግር እንሄድ ነበረ ከጪጩ ማለት ከአካባቢ ወጥቼ የ14 ሰዓት ምናምን መንገድ እንሄድ ነበር። 14 ሰዓት መንገድ ከምሽቱ 10 ሰዓት ከእንቅልፋችን እነቃና ሞተር የለም ምን የለ፣ የዛ ጊዜ መኪናም የለም። ስንጓዝ ውለን ከምሽቱ 2 ሰዓት የምንደርስበት ጊዜ አለ። እዛ እንትን እያለን እንግዲህ እየሰፋ ሄደ። ከአካባቢም ትንሽ እንትኖቹ እየተጨመሩ መጡ። እየሰፋ ሲሄድ የሚያምኑትም እየተጨመረ ወደዛ እንግዲህ በተለይ በገጠር ነው እንትን ያለው። እየሰፋ ሄደ 14 ሰዓት መንገድ ሄደናል። እንደውም አንድ ጊዜ ያስታውሳለሁ፣ ብዙ ጊዜ ሄጄ ያለው 14 ሰዓት መንገድ ቀንም ሌሊትም ማለት ነው። ከ10 ሰዓት አሁን 10 ሰዓት የጠዋቱ ማለዳ የለችም፣ በዛ ሰዓት እንጀምርና ቀኑም ሁሉ ስንሄድ ውለን ስንቅ ምናምን ትሰላ ስንቅ የሆነች ነገር እንይዛለን፣ በሶ ምናምን እንይዝና ከዛ በኋላ ምሽቱ 2 ሰዓት ደግሞ ቀን ሙሉ ስንጓዝ ውለን ነው እንግዲህ። አንድ ጊዜ እንደውም አስታውሳለሁ መንገድ ላይ የሆነ አሬራ ጠጥተን፣ አሬራ የሆነ ሰው ሰጥቷችሁ ሰው ገዛን፣ እንትኖች ይሸጣሉ መንገድ ላይ፣ እሱን ጠጣልና የሆነ ሆድ ይዛል እኮ አሬራ መንገድ እንትን ስል እዛ እሱን ጠጥተን ተኛን። የአራት ሰዓት እንትን ሚስ አረግን እንቅልፍ ወስደው ሰው ለምነን መንገድ ላይ ሰው ለምነን ነው 14 ሰዓት አይደለ እንግዲህ ይሄን የነበረብን 4 ሰዓት እንትን ስል መሸብን መንገድ ላይ ሰው ለምነን። በነገራችን ላይ እንግዲህ እንትን ናቸው ክርስቲያኖች ነበሩ ሰዎቹ፣ እኛ እናውቃቸው ለምንን እንድናድር ተፈቀዱን። ተኛን። ክርስቲያኖች ናቸው እነሱ። እግራችን አጥበው ደግሞ በጣም እንትን ናቸው ወደዛ ያሉት፣ እግራችንን አጥበው በጥሩ ሁኔታ አደርን። በቃ እንደዛ ነበር። እንደዛ አይነት ነገር ሁሉ አውሬ ሳያጋጥማችሁም ነበር? አውሬ ያው ብገኝም ምንም ምን አውሬ እንትኑን አንፈራም ነበረ። ግን አጋጥሟቸው አጋጥሞንም አያውቅም። አውሬ አጋጥሞን አያውቅም። እንዲህ ትንንሽ እንትኖቹ ካልሆኑ በቀር ብዙ መንገድ ላይ የለም። በቃ ይሄ ብዙ ጊዜ እንትን ያደረግነው ነገር ነው። እና ከዛ በኋላ አመት አገለገልን። አመት ከአመትም 2 አመት አገለገልንና መንገድ ላይ ሁለተኛ ነው ሶስተኛ ዙር ላይ ካድሬዎች ያዙን።
አሁን ይሄን ስታገለግሉ ቤተክርስቲያን ደሞዝ ቀጥራችሁ እንትን ያለም በቃ ዝም ብሎ ጌታን ለጌታ ብላችሁ ተፈቅሮ ብቻ በጣም ደስ ይላል። ያቺ የምትበላ ነገር በሶ ካገኘን አዎ ዞር ብሎ ማየት የለም ማን ያለብሰናል ሪክስ የሚወስደው ማን ነው ምን ነገር የለም በቃኛ መሄድ እንጂ ያው ጌታ ነው እንግዲህ ጌታን ብለን ነው እንትን ጌታን ተስፋ አድርገን ነው አይሰማንም እንደዛ አይነት ነገር ከዛ በኋላ ካድሮች ጋር መገናኘት ሆነ መንገድ ላይ የሶስት ሰዓት መንገድ እንደገና ስንሄድ እንትን የሶስት ወይ የአራት ሰዓት መንገድ ከሄድን በኋላ እንትኖች ነጋ ሁለት ሶስተኛ አራተኛ ዙር እንግዲህ ጉዞን አሁን አንድ አመት ከምናምን ሆኛለሁ ሲያገለግል ካድሮች አገኘን ካድሬ እንትን ተበትኖ ነበር ቀበሌ ላይ አንዱ አገኘንና ወዴት እንደምንሄድ ጠየቀን ከዛ የተያዘ ፈተና እንግዲህ ከዛ እንደው የሆነ ጥበብም መጠቀምም እንትን አላለም ወደ ውስጣችን አልመጣም ወንጌል እንደምንሰብክ ነገርናቸው ሁለት ሶስት ነበሩ እንትኖቹ ወንጌል እግዚአብሔርን ቃል ማን ነው ላካችሁ እግዚአብሔር ነው ላከን እግዚአብሔር አዘዞን ነው አይደል በርግጥ ለቁን ነበር ዝም ብለ መንገደኛ ነን ሆነ ቦታ እንላለን ምንድን መዋሸት ደግሞ አልሆነም እንደዳርገት ዋሻለ ከዛ ያጠልን እሱም እንትን አላለም ለወረዳው ዋና አስተዳዳሪ ከሁለት ቅድም ወናጎና ማለትኮ አምስት ወረዳዎች አሉ ያን የደኦዞን ሁለተኛ ሶስተኛ ወረዳ ላይ ነው አሁን የተገናኘ ነው እንትን ሶስተኛ ሌላ ልዩ ወረዳ ነው ደግሞ አሁን ያሰረን ከዛ በኋላ ወደ ወረዳ አስተዳዳሪ እንትን አለ ከዲላ የኢሰፓኮ እንትኖች ደግሞ ለጉብኝት እዛ መጥቶ ነበር ስለኛ ተነገረ እንዳለ በመኪናቸው ይዘው ዲላ መጡና እንትን አደረጉን ከዛ በኋላ የቀጠለ ፈተና አንድ አመት በጣም በሚገርም ሁኔታ ነው የተፈተነው ምን አንድ አመት ታሰራችሁ አንድ አመት ድፍን ታሰርን እስር ቤት አስገባችሁ እስር ቤት አስገባን ተጠየቅን አንዳንድ መልእክቶችም ሁሉ ነበር ደርግ እንደሚወርቅ ጌታ የተናገረን መልእክቶች ለማስተዋሻ ጽፈን ነበር ያኔ በመንቃቃት ውስጥ ምን አሃ መልእክት መጥቶላችሁ መልእክት መጥቶልን እሱ አጨሳቸው በቃ ምን ጽፋችሁት ነው ጽፈና ጽፈን ነበር ምን ይላል ምን ከሰማን በሚወጣ ጦር እንደሚወርቁ ይሄ ማለት በስንት አመት ምረት በስንት አመት ምረት ነው ብትል 70 75 ያን ጊዜ ጌታ ተናግሯችሁ ነበር በጥ በትክክል ሰምተናል እንደሚወርቁ የሚያስጨንቁ በክርስትናችን ላይ እንትን የሚሉ ሁሉ ይሄንን እኛም ፖለቲካ ምን እንደሆነ ምን ተሰውንም አናውቅም ነገር ግን እግዚአብሔር ይናገር ነበር ምን ከዚህ በኋላ ጊዜ እንደምኖር በጣም እኮ ተጨንቀናል ከዛ በኋላ ሱሱ ነገር አለ ደርግ እንደሚወርቁ አለ እንግዲህ እንደ ፖለቲከኞች ናቸው እንግዲህ ቆጥረኛ ደግሞ አንደኛ ስንቀጠቀጥ የነበረው ከሁሉ በላይ ቢወጡ እንደገና ደግሞ ወንጌል አትስበኩ አውግዙ እንትኖችን ማውገዝ አለ ምንድነው ይሄ እንትኖች አይደለም ፖለቲካ ድርጅቶች ምናምን እሱንም እንግዲህ ሆነ እንትን ነበረን እኛ ወይ እንትን አይደለንም የገብቶን አይደለም እኛ ወንጌል ነው አትስበኩ እናንተ ነው ከሁሉ በላይ ቢወቱ ነው ከዛ ድላ ላይ ተው እንግዲህ አሰቃቂ ሁለት ሌላ ደግሞ እንትን ስብከት ተጀመረ ውስጥ እስረኞች ማይበል ሆነ እዛ ውስጥ በቃ ማአት ወደ ጌታ መምጣት ጀመሩ መዝሙሩ ተው ምሰነጥቅ ነው ጣራ እስር ቤት በቃ ከዛ በኋላ እንትኑን ያለ ለለ መከራ ጥሪ መስለኛል በጋ ወር ነው አራት ፖሊሶች ታዘዙን እስረኞች ፍጭት ደርሶ መልስ በጉልበታችን እንድንሄድ ይገርም አለ በጉልበት መሄድ ከላይ ባለንጋ ከስር በጉልበት ደርሶ መልስ የት ነው በጉልበት እንትን ላይ አሸዋ ላይ እንትኖቹ ከዛ በኋላ ወደ ቤት ገባን አጠቡት እንሽ እስረኞቹ ውስጥ የነበሩ እንደ ክርስቲያን የነበሩ ውሃ ሙቀው እንደምንም አድርገው አጠቡ ከዛ በኋላ በእንትኑ በቃ ማንደችል እንዴ ሽንት ቤት ቁጭ እንድን ነበር ተሸክሞ ለሁለት ለሶስት ተደው ሽንት ቤት እንደ አፍላ እንትኑ ይሄ በቃ ቆሳስሉ ከዛ እስረኞቹን በሰንሰለት አስረዋል በእንተዎችን እናንተ ናችሁ እንትን የምትሉት የምትንከባከቡ ተብሎ
እነሱ ሁሉ ተገርፈዋል በእኛ ምክንያት። ከዛ በዛ ስቃይ እንግዳ ያንድ አመቱ በጥር 5 ላይ እንደነገርኩህ እንደዚህ አይነት ነገር ነበር። 8 ቁጥር ደግሞ ተብሎ ምታሰር እንትና አለ። ወፈላላ እንዴ ትገለበጥና ትገለበጥና በእንትን ተኩሱ ነበር በሹል እንትናት በእግር እንትን በእግር እንትና እቺን እንትን በእንትን በኤሌክትሪክ የተያያዘ ይመስለኛል። እንግዲህ እሳት አልነበረም እቺ እንትኖች የለችም መርፌ ሳይሆን ይሄ ጃንጥላ አይነት እንትን ነገርናት ጣ ያረገ ነበር እንትኖች በዛ ያሰቃዩ ነበር። ሰንሰለት እንደዛ ተሰቃይታለ። አዎ ሰንሰለት 3 ወርከ 18 ቀን ነው ታሰርኩት በሰንሰለት። ያም ሰንሰለት ዝም ብሎ የሚቆለፍ አይመስል በመዶሻ የሚቀጠቀጥ አለ መዶሻ የሚቆለፍ አይነት አይደለም ትልልቅ በእንትን ይቀጠቀጣ ቀስ ብለው እግሩ ያስገቡና እሱን በእንትን ይቀጠቀጣ አቦ ቁልፍ ሳሁን አጥቆው እንደዚህ እንትኖቹ በኢየሱስ እነዚህ እስረኞቹ ኦሽ ይያሉ ነበር። እኛ ሽንት ቤት ወደ 10 ሰዓት ግዴ 12 ሰዓት ስለሚዘጋ ሽንት ቤት በእንትን ነው ምንለው እንዲ ድምጽ ያሰማ ሲሄድ እንትኑ ሰንሰለቱ ኦሽ ሽስሉ ነበር። ግዴ አንዳንድ ጊዜ ያበሳጫል እንደ በቅሎ አይነት ያሾፉባቸው እንደ ያሾፉ ነበር እሺ እሺ ያሉ ነበር። እኛን እንግዲህ እግዚአብሔር ጸጋ አብስቶ በማንችል የእግዚአብሔር ምህረት ወስዶብን ያው እንትኑ አለ እንትኖችንም መጻፍ ቅዱስ ሁሉ ገብቶ ነበር ያስገብተን ነበር እሱንም ያው ወሰዱ። በጣም አስከፊ የሆነ ስቃይ ነበር ለአንድ አመት። በጣም ይገርም። በነገራችን ላይ በዛ ሰዓት ነበራል ዘማሪ ተስፋይ ጋቢሶ ታስሮ ነበር ዛ አባቱ አቆይ ነገር ያለው ከዛ እንዴት እንደሆነ ነገር ያለው። እሺ ከዛ ከብዙ ስቃይ በኋላ አመታችን ደፈንን። አንድ አመት ሙሉ አንድ አመት ከ 3 ወር ነው ምናምን ደረስን። ከክፍለ ሀገር አንድ የክፍለ ሀገር ዋና አስተዳዳሪ መጣ። እዛ ወይን ቤት ሁሉ ጎበኝ መጣና ስለኛ ተነገረው። ለጋጣሚ ስቶ የመጣ ለሌላ ምክንያት ነው። ከዛ በኋላ በጣም ይገርማል ተነገረው ወደ አዋሳ ወስጃቸው ሄዳለው። ከዛ በፊት ከዛ በኋላ ደግሞ ደብዳቤ ጻፍላቸውና ወደ ቦረና ይሄዳሉ እንል ያን ጊዜ ነው ተስፋዬ ጋብሶ አዋሳ እስር ቤት ነበሩ። አታስረው ዛዋሳ አዋሳ እስር ቤት እኛ ወይን ቤት አመጡ ማን ነው ፖሊስ ጣቢያ እነሱ ወይን ቤት ነበሩ። ከርጋለም ወደ እንትን ከዛ በኋላ ነው ወደ እርጋለም ወደ ቦረና እነሱ ነው ወሰዱት። እኛን ጣሉ በቃ እዛ ተጣልን። አልተገናኛችሁም ከነ ተስፋዬ ጋር አልተገናኘንም። ይልቅ ፓስተር ጻድቁ አብዶ ለአንድ ሳምንት ታስረናል። አዛ አብራችሁ እንደጋጣሚ እዛ ለገና ተሰብስበው ቃል ሲያካፍል ነው መሰለኝ እንትን ነበር ድላም ነበር ያኔ ተስፋዬ ማን ነው ጻድቁ አብዶ አብያተ ክርስቲያናት ሰብሳቢ ማለት ነው። እስከሱ ጋር ነው እዛ የተገናኘ እሱ ወዲያ ወጣ። አሰቤት ተገናኘ እዛ እሱ ወጣ ወዲያ ወጣ እሱ ፈቱት። እኛ ደግሞ የሚጠይቀንም አልነበረም። የሚበላ የሚቀመስ ነገር የለም። 6 ወር በአንድ እንትን ነው በአንድ ልብስ ማታ ማታ ለመሽ ስለሆነ ውሃ ላይ እንትን አድርጌ የሌሊት ልብስ ለብሰን እንዲደርቅ እናደርጋል። 6 ወር ልብስ የለም ማን ይጠይቀን? ልብስ የለም ልብስ ምን ለበስ ልብስ በአንድ ልብስ 6 ወር እንግዲህ በአንድ ወር 6 ወር ከዛ ክርስቲያኖቹ ማ አይመጣው አላገኘንም። ህይወት ብርሃን አዋሳ ደግሞ አናውቅም እኛ ቢሆንም እንኳን እኛ ድላነን አዋሳ የ100 ኪሎ ሜትር እዛ መታሰራችሁን እዛ አካባቢ ነበር አይል አልሰሙም መከራ ፍዳችንን አየን በቃ የሚለበስ የለ። ህይወት ብርሃን ያነ ስደት ላይ ነበረች በጣም ታዋቂዋ ስዋነች እንግዲህ ማናት ህይወት ብርሃን ናት። እሷን ኢትዮፍ አርጎ ነበር ቸርቹን እንትን አርጎ ቆርጦ መስቀል ማጭድና መዶሻ ፍልፍት አርጎ የነበረ ዘመን አጭ መስቀሉን አውርደው ማጭድ መዶሻ ማጭድና መዶሻ ያረጉበት ነው። እንግዲህ ይሄ ባለበት ስቃይ ፍዳችንን እንደገና ስቃይ ፍዳችንን አይተን አንድ አመት ከሁለት ወር ነው እንደዛ አደረገንና ያው እዛ ጥያቄ አልነበረም ረሳን መሰለኝ። እንዳጋጣሚ ህልም አለምኩ ልንፈታ አከባቢ
ምንድነው እሱ የሚያየው? ወደ ሃይቁ ወደ ታች ወርጀ ነው እንትን በር ሲከፈታ ያለው። በዚህ በር ውስጥ እንትን አለ፣ በጣም ኃይለኛ አስገራሚ የሆነ ብርሃን አለ። በዚህ እንትን ውስጥ ብርሃን ውስጥ ሰው የሚመስል ነገር አለ። እኔ ያንንም የሆነ እንትኖቹ ግዜ አያለው፣ አንዳንድ ነገሮችን እንዲ አያለው። ሁሉ ግዜ ሳይሆን ረዘም ባለ ሁኔታዎች እንትና ያሳ ይታየ እስካሁን ድረስ አንዳንድ የሚያያቸው ነገሮች አሉ። ልክ እንትኑ በሩ ሲከፈት ሰውዬ አብሮ አለ። ማንነቱ ማላቁ ሰው ብርሃን ውስጥ ከፍተኛ ከዚህ እንትን የበለጠ እንትን ነው። እንግዲህ እኔ ተኝቻለሁ። ከዛ በኋላ መጣና ፊቴን አየ፣ አዞረ ፊቴን። ፊቱን ሲያዞር እኔ ማብሮ መገስገስ ጀመርኩ። ልክ ሃይቆ ጋር ስንደርስ ቀጥ ብላ ሃይቋ ለሁለት መሰንጠቅ ጀመረች። ሁለት ቦታ ማዶ ስንወጣ ብረን እሱ ከፊት እኔ ከኋላ፣ እሱ ከፊት እኔ ከኋላ ሲሄድ አያለሁ። ማንነቱን ማላውቅ እንትን ነው፣ ብርሃኑ እንትን አልተለየም። እንግዲህ መጨረሻ ላይ ይሄ ባለበት ቦታ ላይ ምናልባት መጸለይ ቀጠልን። ከአንድ ወር በኋላ ዝም ብዬ ፖሊስ አዛዥ ገብቼ ጠየቁ። ማን እንዳሰረንም አናውቅም፣ ድላ ነበርን፣ አስቤዛ የለም፣ የመንግስት መኖ ነበር እዛ ወይን ቤት፣ አሁን ደግሞ ምንም ነገር የለም አለ። ልክ አሁን ወደ ክፍለ ሀገር አስተዳዳሪ ጋር ሄዳለሁ ጠይቅላቸዋለሁ አለ ብሎ ሄዶ፣ ሶስተኛ ቀን ላይ እነዚህ ያን በክህደት ምናምን ወደ ኤርትራ ምናምን ሲሸሹ የነበሩ እዛ የታሰሩ አሉ፣ በፖለቲካ ምናምን ወደ ሶማሌ ሲሸሹ የነበሩ አለ። ሶማሌ ጦርነት ነበር ያን፣ ከስዳማ ልጆች ወደ ሶማሌ ሲሄዱ የነበሩት ከእነሱ ጋር አስር እነሱንና እኔን 11ኛ አድርጎ 12ኛ ያን ወንድም አደረገና ወደ እንትን ሄድን። እዛ ክፍለ ሀገሩ ጋር ሄድን። ክፍለ ሀገሩ ጋር ስንሄድ እነዛዎቹን በአንዳንድ ሁኔታዎች እየፈታቸው ልክ እኛ ጋር ሲደርስ አልበረዳቸውም እስካሁን አለኝ። ምንም እኮ አላደረግንም፣ ወንጌል ሰበክን። ሰው ከኃጢአት እንዲተርፍ ጌታን እንዲያውቅ ከተለያዩ ወንጀሎች ሰዎች እንዲፈቱ ብለን ነው። እሱን ስንሰብክ ነው ተያዝ ነው። ወይኒ ቤት በጣም አሰቃይተውናል። ለምን እንትን እንዳለን አላውቅም። ይህን ሀሳብ አቀረብኩ። ዞር አለና መጽሐፍ ቅዱስ ቅቧ መጽሐፍ ቅዱስ ነበረች። አዎ ከዚያ በፊት እጅን ወደ እጃችሁ ለላ አንሳ አለ። አንሱ አለን፣ እጅ አነሳን። ከሁሉ በላይ አብዮቱ በሉ አለን። ከሁሉ በላይ አብዮቱ አላልንም። ያንም ያው ስንደበደበ ነበረው በሱ ነው። ዝም አለን። ደጋግሞ እንትን አለን። የእግዚአብሔር ቃል እንደዚህ አይልም አልኩኝ። ምን ይላል እግዚአብሔር ቃል አለ? ከላይ የሚመጣ ከሁሉ በላይ ነው። ዮሐንስ 3:31 ብዬ እንትን ስል ቅብ መጽሐፍ ቅዱሷ የለችም እ ይዞ ነበር ተሽከርካሪ ወንበር ነበራቸው። ዞር ብሎ ከኮሜዲና ወጣና አሳየኝ፣ አነበበ። መነጽር አድርጎ እንትኑ አይኑ ላይ ከላይ የሚመጣ ከሁሉ በላይ ነው። የምድር የሆነው የምድር ነው፣ ከሰማይ የሚመጣ ከሁሉ በላይ ነው። ያየነውን እና የሰማነውን እንመሰክራለን፣ ምስክሩን ግን አትቀበሉትም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል። በእርሳስ ምልክት አደረገና ጸጥ አለ። የተወሰነ ደቂቃ ጸጥ አለና ከዛ በኋላ አብዮት እኮ ከዛ ነው መጣ አለ ከሰማይ። እሺ አሁን እንትናችሁን ቀይራለሁ፣ ከዛሬ ቀን ጀምራችሁ አገራችሁን ኢትዮጵያን ያን እንትን ነበረ ውትድርና፣ ከዚች ቀን ጀምሮ ልካችኋለሁ አለ። እንትን ትሄዳላችሁ፣ ይህንን ወንጌል የሚትሉትን ጫጫታ ትታችሁ እዛ አገራችሁን ትዋጋላችሁ። አትዋጉም አለ። ጸጥ እንዋጋለንም የምል ነገር አልመጣ ወደ ውስጣችን። ያቺ ቃል ናት የመጣችሁ። እንግዲህ ምን እንበል መጨረሻ ላይ ከውጭ አንድ ሰው መጥቶ ወይ ትልቅ መሳሪያ ይዞ ወይ ትልቅ ጎራዴ ይዞ ቢቆርጥ ትቆርጣለህ አትቆርጥም አለ። ሰው ህይወቱን ጠብቆ አይችልም።
ነፍሱን የሚጠብቅ ያጠፋታል ተብሎ ተጽፏል። እግዚአብሔር ነው የሚጠብቀው። የምን ነገር አሳስ ነገርኩት። ከዛ በኋላ ተላላት ተድም ነገልካለው አለ። በነገ አትመኩ ያል መጽሐፍ ቅዱስ ነገ ምን እንደም ነጋችሁን ይዘቀቀላችሁ ብሎ አለ። መጨረሻ ላይ ተበሳጨ። መጨረሻ ላይ ምንም ማድረግ አትችሉም። መጨረሻ ላይ የሆነ ነገር እንትን ለኒን ወይ ማርክስ የሆነ ነገር ብለዋል። እንደነዚህ ያሉትን በትምርትና በገንዘብ እንጂ እንትን ማለት አይቻለም። ምንም አትጎዱም። አብዮታችንን እናንተ ለመሰለ ደሞ ይቀለብሳል አለ። እንጃ ወደ ቦረና መልክ መሰለ ነው ወደነ ተስፋ ጋቢሶ መልክ መሰለ። መጨረሻ ላይ ፖሊስ አዛዡ ከፖሊስ ጣቢያ መጣን። ወራንት ተልጻፍላችሁ ነው ተፈታችኋል አለ። በዚህ ተደናቀቀ። ሁለት አመት ተኩል እንትን በቃ እድላና የእንትን እድላ ተጠናቀቀ። ከዛ በኋላ እንግዲህ እና ተመልሼ መጣው። ያንንም በጣም አስቸጋሪ ነገር ውስጥ ነው ገባሁት። ወንጌል ማገልገል ቀላል አይደለም። ልክ እንደ ተፈታን ደሞ ግድም የሰውዬ ክፍለ ሀገሩ እንዳለ ሲጠብቀን የነበረው ከአንድ ወር በኋላ በራዊ ውትድርና ክትት ታውጆ ነበር። ክትት እንትና ሊወጣ አይደለም ወጣት ወጣ ስንት አመት እንዲስቀር ክትት ታውጆ ነበር። ወደ ለሰሜን ጦር እንደ የት ሊቀመጥ መጥቼ ማንስ ጋር ሊቀመጥሽ። ከዛ ወደ ገረማርያም ይባለ አንተ እርክበት ወያሌ እርክበት ወለዚህ አለ ቡሌ ሆራ ያውና ቡሌ ሆራ አለ። እዛ ይርኩኝ እዛም እንዲህ በጣም የከበደ ነገር ነው። ነገር ግን እንትን አለ። እዛ ደግሞ የሆነ የኛ አይነቱ መነቃቃት አለ። ደግሞ የኛ አይነቱ ያን የመጀመረው አይነት መንፈስ ቅዱስ እንደዛ አለ። ግን እንትኑ ከመስመር የወጣ ነው። አጠቃቀም ጸጋ ሲጦታ አጠቃቀም በቃ ከሱ ጋር ደግሞ ትግል ሆነ። እዛ ሂጅ ጸጋይ ስጦታዎች አንዳንድ እንትኖች የለም እነዚህ እኔ እነሱን ወደ አንድ እንትን ወደ አስር ሺዎች እኮ የሚደርሱ ናቸው። ደግሞ ቤተ ክርስቲያን ጥሏቸው እነሱ ደግሞ እንትን ነበረ። ያን ከፍተኛ እንትን ነበር። እኔን አገኙ። እኔን ለተወሰነ ጊዜ ተቀበሉኝ። ከዚያ በኋላ ምሪት የሚባል ነገር መጣ። በምሪት እንጂ መጽሐፍ ቅዱስ ብልም ጌታ እንዲህ አላዘዘም የምል ነገር መጣ። እኔ ደግሞ የተማርኩት ሌላ ነው። ያንን ነገር መስመር ላይ ለመመለስ የነበረ እንትን ቀላል አይደለም። መጽሐፍ ቅዱስን እንዳለ እንቀበልም አሉ። የመቀበልም እንትን አለ እንትንም ደግሞ አለ። ዋና የሚሰጡት ልክ ቃልቻ ላይ በቃ እንትን ምንድን ነው አንድ ትንቢት የምናገር ሰው እሱ የተናገረ ይሆናል በቃ እንትኑን አካባቢ ሁሉ በእንትን ነው በትንቢት ነው እንትን ያለው። ወዴት ልሂድ አሁን መጣ። እንደገና ደግሞ ለማቃናት እንትን አልኩ። ለማቃናት ወደ ከተማ ላይ ደግሞ አገልግሎት እንትን ማለት ጀመሩ። እዛው እነሱን እያገኘዋቸው ከተማ ላይ ጌታ ማግኘት ጀመሩ። እዚያ ገርባ የሚባል አለ። ሀገረ ማርያም አለች አጠገብ ለቀጠገብ ናት። አንድ ቀን ደግሞ እንደገና ያው ይሄ እስር እንትን አላለም አላቋረጠም። እንደገና ደግሞ ድህነት ነገር እያስተማርኩ አዳዲስ ነብሳት ናቸው እያስተማርኩ እነዚህ ኦርቶዶክስ እንግዲህ ሰዎች ከዛ ዋናው መጥተዋል ወደ እንትን ወደ ጌታ እዛ ዋናው አንድ መሰለ የሚባል መሰለ ታከለ ተብሎ ምን ነበር እሱ እሱ ገንዘብም ትንሽ አለው። ለነሱ እንግዲህ ያንን ቤተ ቸርች በጣም እንትን ያለን ውለታ ያለላቸው ነው። ከሱ የተነሳ ጠመዱኝ አትበል። እኔ ደግሞ ስወልድ ሁሉ በቃ እንግዲህ ጌታ ስለሚጠብቅ ነው ቶሎ ብዬ ከመኪና ወርጄ ወደ ቤቱ የሚገባ። ከሌታት አንድ ቀን ቀበሌን አስተባበሩና የጓሮ በር ሰብረው መጡ። እኔ እንትን እያስተማርኩ ነው፣ ማታ ቃል እያካፈልኩ ነው እንትን አሉ። እሱም ሳይቀር ስድስት እንትኖች ነበረ እንግዲህ እያበረታታን በዛ አካባቢ ላይ እንግዲህ ከተማ ላይ አሁን ጥሩ እንትን ሆኗል። ጥሩ በአሁን ሰዓት ክርስቲያኖች አሁን በዚህ ጦርነት እንትን እያለ እንጂ ብዙ እጅግ ብዙ ሰዎች ነው ከተማ ውስጥ ጌታን እንትን ያሉት። አሁን ጨርች የተመሰረተ ሙሉ ወንጌልም ሌሎችም እንትኖች። ከዛ እንግዲህ አንድ ላይ ታፍሰን ወደ ቡሌ ሆራ ተወሰድን። ስድስታችንም እኔ ለዚህኛው እያዘንኩ ነው መቼም ገና ጌታን
ብዙ ባል እንትን ባላለበት ወር ባልሆን ለጠግዘው ውስጥ ጌታን ተቀበሎ ይሄ ነገር መድረሱ ይያልኩ ስጨነቅላካ እሱ ለኔ ያዝናል። አንተ ከሌላ ሀገር እንደውም አንተ መስኩ አንተን ላንተ ያዘንኩ ነው ገና አንተ ገና አዲስ ክርስቲያን ነህ የማይሆን ነገር ደረሰ እግዚአብሔር ቃል ደሞ ፈተና እንዳለ ይነግራል መጽሐፍ ቅዱስ እንዴት እናርገው ቢሰል እኔ ላንተ ኮንተን ይያልኩ ነው ከሌላ ሀገር የመጣው አንተ ነህ ምን ያርጉኛልን እኔ የምላይ እግዚአብሔር ሞልቶታል እዛም እሱም ላይ ሁለት ወር ከመናምን ታስረን ከሱ ጋር አብረን መጨረሻ ላይ ወደ ፍርድ ቤት ቀረበ ውድቅ አደረገ ፍርድ ቤት እንትኑ ምን ደ ፍርድ ቤት ምን አረጋግ ብሎ ነው እንትን ህገ ወጥ ስብሰባ ተደርጓል ብሎ ነው ተገሰሰው ህገ ወጥ ስብሰባ ቻው ብዙ መከራ ሳልፋል ነው በጣም የሚገርም ነው እና በዚህ ሁሉ ዋጋ ተከፍሎ የመጣው ይሄ ክርስትና አሁን ላይ ደግሞ ሆነ ስታየው አሁን ያንተ ልጆች እዛ የሚከተሉት ትውልድ እንዴት ነው አሁን በዛ ባካባቢያችሁ ዲላ ባለበት መጨረሻ እዚህ በዚህ ምንጨርስ እኔ እንግዲህ እግዚአብሔር አምላክ ብል ከኔ የምጠበቅብኝን ጌታ ካልመጣና ወደ ጌታ ካልተሰበሰብን የምጠበቅብኝን ለማድረግ ውስጥ ያለ ብዙ ነገር አለ ምንድን ነው እሱ ደቀ መዝሙር ብዙ የደቀ መዛሙርነት ትምህርት ለማስተማር ቤት አንዳንድ ቦታም እየሄድኩ ቸርችን እያስፈቀድኩና ዘው አሁን ጀምር ያለው ደቀ መዝሙር እሱ ብቻ አይደለም በያሉበት ቦታ እያስተባበርኩ ድሮ የሚያውቃቸውን ትኖችን ይህንን ለማጠናከር ውስጥ ላይ አለ እስካሁን ድረስ ሌላው ያው ልጆች እንዴት አድርገው መጽናት አለባቸው ለምትለው ነገር በእውነቱ ትልቅ ጸሎት አለን ከአንዳንድ ቅዱሳን ጋር እግዚአብሔር የመመለስ ልብ ጌታን የመውደድ ልብ እንደሰጣቸው መንፈስ ቅዱስ እንደረዳቸው ሪቫይቫል እንድመጣ እግዚአብሔር እንድቀይር አገሩ ነው እንደዚህ እንደዚህ አይነት ነገሮች አሉ ጾም ጸሎት ብናረግ ምሉ ነገሮች አሉ እንደገና ወደ መጽሐፍ ቅዱስ ትምርቶች ነገሩ እንደውም ይሄንን እድል ሲያገኝ አንተ ጋር እንትን ስንል በሁለት መንገድ ነው አንደኛ ጳውሎስ ለሮሜ ሰዎች ምንድነው ያለው ያሁኑ ፈተና የተቀበልነው ፈተና ሁሉ ያሁኑ ፈተና ብቻም ሳይሆን ምንም እንዳይደለ ቆጥራለሁ የምል ፈተናዎች እንዳሉ ፈተናዎችን እንደሌለ ተደርጎ ነው የተሰበከ ያለው የሰውን ኪስ የሚገለብጥ ጥና ብልጽግና ተኮር እንትኖች ነው የተሰበከ ያለው እነዚህ ነገሮች እግዚአብሔር አምላክ ከወጣቱ አይምሮ ቀስ በቀስ እንዲያወጣና ወደ መጽሐፍ ቅዱስ እውነት እንዲመጡ እንትንላለሁ ውስጥ ላይ በጣም ከፍተኛ እንትን አለኝ ለወጣቶችም የሚመክረው ወደ መጽሐፍ ቅዱስ እውነት እንዲመለሱ እግዚአብሔርን ቃል እንዲያጠኑ ማጥናት የለም ግድም እንዳልከው መጽሐፍ ቅዱስን ለማጥናት አሜን እና በሃሌሉያ የታጀበ ሞቅ ደመቅ ነገር እንጂ ወደ መጽሐፍ ቅዱስ እውነት የመጠጋት እንትን የለም ከሁሉ ደግሞ የሚሻለው የእግዚአብሔር ቃል ነው የእግዚአብሔር ቃል ነው እግዚአብሔርን ቃል አንግበው እንድነሱ ወደ እግዚአብሔር ቃል ተውልዱ እንድመለስ ወጣቱ ተውልድ ላይ መጨረሻ ላይ ወጣቱ ተውልድ እንግዲህ ብዙ ነገር እንትን እየመጣ ነው አሁን በኮሙኒዝም ነበር ጠላት የስፈትን የነበረው አሁን ደግሞ በድረ ዘመናዊነት መከራ ሲቃይ ለማሳየት በዚህ የአውሬን ምልክት ወይም ደግሞ የአውሬውን አዋጅ ያሳወጀ ሰይጣን ቀስ በቀስ የሚራባያንን አስተሳሰብ ወደ እንትኖች ያመጣ ከመስ ከእግዚአብሔር ቃል እውነት እንዲርቁ ያረገ ባለበት ጊዜ እግዚአብሔር ህዝባችንን አይተውም ይሄንን ወጣቱ ወደ እግዚአብሔር ቃል እንድመለሱ በእውነቱ በጣም ከፍተኛ ምክርም አለኝ መሻትም አለኝ ጸልዩልኝ ብዬ ነግራለሁ ቅዱሳን እንድጸልዩ እንደዚህ እንደዛ አይነት ነገር በአገር ደረጃ በእኛ ብቻም አይደለም ይሄ ዝቅጠት ይሄ ውድቀት ሞራል መንፈሳዊ ነገር እየጠፋ መሄድ እግዚአብሔር አምላክ ህዝባችንን እንድታደግ እግዚአብሔር ኢትዮጵያን የታደገ ማን ነው የተናገረ አገር ናት ከዚህ ነገር ወጥተው ወደ እግዚአብሔር እውነት እንድመለሱ አሳስባለሁ እሺ በጣም ነው ማመሰግነው እንግዲህ ሰዓታችን በዚህ ተጠናቀቃል መጋቢ ፊሊፖስ ከዲላ ድረስ እዚህ ድረስ መጣ ለመስክም ይሄን የመሰለ መስክነ ስለሰጠን ወተመልካችን በራሴም ስም
እግዚአብሔር ባርክ አመሰግናለሁ። እግዚአብሔር ይባርክልኝ። አሜን። ተመልካቾቻችን የዛሬ ያው ምስክር አሁን የተከታተላችሁትን ይመስል ነበር። በዚህ ብዙዎቻችሁ እንተባረካችሁ እንተቀማችሁ ተስፋ አደርጋለሁ። ያመለጣችሁ ሰዎች በመሃል የመጣችሁ ሰዎች ካላችሁ ደግሞ GMM TV ኢትዮጵያ ብላችሁ YouTube ላይ ገብታችሁ ማግኘት ትችላላችሁ። እዚህ በተረፈ እንደዚሁ ጥሩ ምስክርነት ያላችሁ ለእግዚአብሔር ሕዝብ ይጠቅማል ለመንግስቱ ይጠቅማል ብላችሁ የምታስቡ ካላችሁ እንዲሁ ያገኛችሁን ምስክርነታችሁን ለሕዝብ እናደርሳለን። በተረፈ የሚቀጥለው ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ እንሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ይባርካችሁ።